ኤቲቪ አመሻሽ ካፍታ በኋላ ተመልሷል። አብራችሁን ስላላችሁ እጅግ አድርገን እናመሰግናለን። በምዕራፍ 2 ቆይታችን ደግሞ የተለያዩ ጉዳዮችን፣ ስፖርታዊ መረጃዎችን ጨምረን የምናጋራችሁ ነው የሚሆነው። አጫጭር ብለን ከያዝናቸው ዘገባዎች መካከል አንዱን ነው ዛሬ የምናጋራችሁ። የሶማሊያ መንግስት የኢትዮጵያ ብሔራዊ ጥቅሞችን የሚጋፉ ኃይሎችን ማስተናገድ ማቆም እንዳለበት የውጭ ጉዳይ ሚኒስቴር አስታውቋል። የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ በጉዳዩ ላይ በሰጡት መግለጫ በኢትዮጵያና በሶማሊያ መካከል ያሉ አለመግባባቶችን በዲፕሎማሲያዊ መንገድ በውይይት ለመፍታት የተደረጉ ጥረቶች መኖራቸውን ገልጸው አንዳንድ የሶማሊያ መንግስት ባለስልጣናት ልዩነትን እያሰፉ ይገኛሉ ሲሉም ተናግረዋል። ሶማሊያ ወደ ውይይት እንድትመጣና አልሸባብ ላይ የሚደረገው የጸረ ሽብር ትግል ተጠናክሮ መቀጠል የኢትዮጵያ ፍላጎት መሆኑንም አምባሳደር ታዬ አጽቀሥላሴ በሰጡት ጋዜጣዊ መግለጫ ላይ ጠቁመዋል። ከእያንዳንዱ ከውጭ ሀገር ከተላከ ገንዘብ ጀርባ ትጋት፣ ጽናት፣ ዓላማና ፍቅር እንዳለ እንረዳለን። ወደ ሀገር ቤትም ደርሶ ትልም እንደሚያሳካ፣ ጉድለት እንደሚሞላ፣ ወዳጅነት እንደሚያጠናክር ጠንቅቀን እናውቃለን። ፍቅራቸውን ለመግለጽ ወዳጅ ዘመዶቹ ከውጭ ሀገር ወደ ሀገር ቤት የላኩት ገንዘብ ከገንዘብ በላይ ትርጉም ያለው ነውና በላቅ የደንበኞች አገልግሎትና በክብር ማስረከብ ለእኛም ክብራችን። በዌስተርን ዩኒየን፣ በደሃብሺል፣ በመኒግራም ማስተርካርድን ጨምሮ ከ10 በላይ በሚሆኑ ከባንካችን ጋር በሚሰሩ ዓለም አቀፍ የሐዋላ አስተላላፊ ድርጅቶች በኩል ከወዳጅ ዘመድ የተላከሎትን ገንዘብ በተላከሎት ፍጥነት በቀረቡ የባንካችን ቅርንጫፍ እንዲቀበሉ ስንጋብዞ በታላቅ ደስታ ነው። ለፈጣንና አስተማማኝ የሐዋላ አገልግሎት ኦሮሚያ ባንክን ይጠቀሙ። ኦሮሚያ ባንክ፣ የሕዝብ ባንክ። አዲስ ዓመት እየተቃረበ ነው። በዓላት ሲመጡ ደግሞ ግብይቱም እንዲሁ ይደራል፣ ይደምቃል። በተለያዩ አካባቢዎች ላይ ግብይቶችን እየተመለከትን ነበረ። ከነዚህ ስፍራዎች ውስጥ ደግሞ አንዱ ኤግዚቢሽን ማዕከል ነው። በኤግዚቢሽን ማዕከል እንግዲህ ሁሌ አዲስ ዓመት በመጣ ቁጥር እንዲሁም ደግሞ በገናና በትንሳኤ በዓልም እነዚህ ኤግዚቢሽኖች ይካሄዳሉ። ምርቶች፣ አገልግሎቶች በስፍራው ይቀርባሉ ለሸማቹ። እንዲሁም ሌሎች የመዝናኛ ፕሮግራሞችም በስፍራው ስለሚደረጉ በጣም በርካታ የሚባሉ የህብረተሰብ ክፍሎች ወደ ስፍራዎች ያቀናሉ። አንዳንድ ጊዜ በዛ ስታልፍ ራሱ ረጃጅም ሰልፎችን ትመለከታለህ መግቢያ ላይ ወደ ውስጥ ለመግባትና የተለያዩ ሙዚቃዊ እንቅስቃሴዎችም ያሉበት ነው። ግብይቱም እንደዚሁ ሞቅ ደመቅ የሚልበት ነው። አሁን ደግሞ የአዲስ ዓመት ባዛርም ከሰሞኑ ተከፍቷል። የተለያዩ ምርትና አገልግሎቶች በስፍራው ላይ ይገኛሉ። በተለይ ምርቶች በአንድ ማዕከል ስር አንዳንድ ጊዜ የሆነ እቃ ከፈለግሽ የሆነ ተራ ነው የምትሄጂው። ለምሳሌ በርበሬ ከፈለግሽ በርበሬ ተራ ነው የምትሄጂው። ጎማ ከፈለግሽ ያ የሁሉም ተራ ይሆንና የተለያዩ ምርቶችን በአንድ ማዕከል ስር የማግኘት አጋጣሚዎችን ይፈጥራሉ። እንግዲህ ሰዎችም በተለይ ሸመታዎችን ሲፈልጉ ይሄንን ቦታም ጭምር የሚመርጡት ሁሉንም ወይም የተለያዩ አይነት ምርቶችን በአንድ ቦታ ማግኘታቸው ትልቅ እድልም ስለሆነ ጭምር ነው። አዎ፣ ገዢና ሻጭንም የሚያገናኙ መድረኮች ናቸው ኤግዚቢሽኖች። በተለያዩ ሀገሪቱ አካባቢዎች ላይ በተለያዩ በዓላት ላይ ሲከፈቱ እናስተውላለን የተለያዩ ቦታዎች ላይ። እና እንግዲህ ኤግዚቢሽን ማዕከል ላይ ያለው እንቅስቃሴ ምን ይመስላል የሚለውን በዛሬ የጉሊት መሰናዷችን ልናስቃኛችሁ ነው። አገርነሽ አየልኝ ስፍራው ላይ ተገኝታለች። ግብይቱን እንደሚከተለው ታስቃኘናለች። በዓላትን ተከትሎ በአዲስ አበባ የተለያዩ አካባቢዎች የኤግዚቢሽን ማዕከላት ይከፈታሉ። እነዚህ የኤግዚቢሽን ማዕከላት ታዲያ ለበዓላቱ ልዩ ድምቀትን የሚሰጡ ሲሆኑ በሸማች ማህበረሰቡ ዘንድ ደግሞ እጅግ በጉጉት የሚጠበቁ ናቸው። የዘንድሮን የዘመን መለወጫ በዓል ምክንያት በማድረግ በአዲስ አበባ ኤግዚቢሽን ማዕከል የበዓል ግብይቱ ተጀምሯል። ይህ የበዓል ግብይት በኤግዚቢሽኑ ምን ይመስላል? ምን አይነት ምርቶች ቀርበውበታል? እነማን ተሳትፈውበታል? እንዲሁም ደግሞ በማዕከሉ ያለው የግብይት ሁኔታ ከመደበኛው ግብይት ምን አይነት ልዩነት አለው? በዋጋም ሆነ በአቅርቦት ምን ይመስላል የሚለውን ለመቃኘት ተገኝቻለሁ። በቆይታዬ ደግሞ በተለይ በኤግዚቢሽን ማዕከሉ ምርቶቻቸውን ይዘው የቀረቡ ነጋዴዎችን የማናገር ይሆናል። አብራችሁን ቆዩ። ሰላም፣ እንዴት ነሽ? ሰላም ነው። ቅመም ሆኗል ቤቱ። አሪፍ ነው። መልካም። ያው የያዝነው ግብዓት የዶሮ ማጣፈጫ ነው። ከ21 በላይ ነው ያሉት። ዋነኛነት አሁን ለዶሮ ለአመት በዓል የሚጠበቀው እንደ ሚጥሚጣ፣ እንደ መከለሻና ማቁላያ፣ ኮሮሪማ፣ የቅቤ ማንጠሪያ ምናምን የመሳሰሉት ናቸው ያሉት በብዛት። ሸማችም እየገባ ነው። አሪፍ ነው። እኔ አሁን የአገር ባህል ልብስ ይዤ አለ። የአገር ባህል ልብስ ሲይዝ የልጆች አሉኝ፣ የአዋቂ አለኝ፣ የወንድ አለኝ፣ የሴት አለኝ። የሁሉንም አማራጭ የሚፈልገውን ነገር ሁሉንም ነገር በዚህ ላይ ደግሞ በተመጣጣኝ ዋጋ ነው የሚሆነው። ሲምፕል የሚባሉ የመጨረሻ ዝቅተኞች ናቸው።
እስከ 1500 ድረስ እንትን እናረጋቸዋል። እነዚህም አሉ። እነዚህኞቹ ደግሞ 700 800 ድረስ ይሸጣሉ። ጠብራሻ ከፍተኛ የሚባሉት ደግሞ እነዚህ ሙሉ ልብሶቹ እስከ 4500 ድረስ እንትናቸው ይኖሩናል። ዝግጅቱ የአዲስ አመት ቢሆንም የአዲስ አመት ጋር አብሮ ተያይዞ የሚመጣው የትምህርት ዘመን ነውና ለ2017 ትምህርት ዘመን የትምህርት እቃዎችን በአጠቃላይ ይዣለሁ። ምሳቃዎች፣ ቦርሳዎች፣ ደብተሮች፣ ማንኛውም የትምህርት እቃዎች፣ ኮዳዎች ሁሉንም ይዘናል። ሰው እዚህ ሰብሰብ ብሎ ሲያገኝ አንድ እቃ የተለያየ ቦታ ከሚፈልግ አንድ ቦታ ላይ ሲያገኝ በጣም ይደሰታል። ድካም አይኖረውም። እኛም ደግሞ ዋጋ ቀንሰን ነው የምንገባው። በጣም ብዙ ሰው ይገዛናል። በብዛት ለሚሄድልን ሰዎች ዋጋ እንቀንሳለን። አሁን ለምሳሌ ደብተር አለ፣ ሲነር ላይን ፒፒ ይባላል። ብዙ አይነት ደብተሮች አሉ፣ አራት አይነት ደብተሮች አሉ። አሁን ለምሳሌ ይሄ 50 ብር ነው፣ ደርዘኑ 600 ብር ማለት ነው። ፒፒ ነው። ቦርሳዎች አሉ። ቦርሳዎች ከ700 ብር ጀምሮ እስከ 2500 ድረስ አሉ፣ እንደየደረጃቸው እንደየስታይላቸው። ኮዳዎች ደግሞ ከ450 ብር ጀምሮ እስከ 700 ብር አሉ። ምሳቃዎችም እንደዛው በጣም ቆንጆ ቆንጆ ምሳቃዎች አሉ። ከ500 ብር ጀምሮ እስከ 2000 ብር ድረስ የሚደርሱ የተለያዩ ምሳቃዎች አሉ። መጫወቻዎች፣ ትምህርታዊ መጫወቻዎችም አሉ እና ሁሉም አጠቃላይ አንድ ቦታ ላይ ስለሚያገኝ ህብረተሰቡ በጣም ደስተኛ ነው። በዛሬ ቅኝታችን በአዲስ አበባ ኤግዚቢሽን ማዕከል የሚገኘውን የበዓል ግብይት ተመልክተናል። ባደረግነው ቅኝታችን ታዲያ የኤግዚቢሽን ማዕከሉ እጅግ ደማቅ ሆኖ ተመልክተነዋል። እኛ በዋናነት ከአዲስ ዓመት ጋር ተያይዞ የሚያስፈልጉ ምርቶችን የያዙ ነጋዴዎችን አናገርናቸው እንጂ በማዕከሉ ያሉ ግብዓቶች እጅግ መጠነ ሰፊና በዋጋም ደግሞ የተሻለ የሚባል ዋጋ ያላቸው መሆናቸውን ያናገርናቸው ነጋዴዎች ነግረውናል። ኤግዚቢሽን ማዕከሉ የመጀመሪያ ሳምንቱ ላይ የሚገኝ ቢሆንም በደማቅ ሁኔታ ግብይቱ እየተካሄደበት መሆኑን አይተናል። በቀጣይ ደግሞ የበዓሉ መዳረሻ እየቀረበ በሄደ ቁጥር የተሻለ ድምቀት እንደሚኖረው ይጠበቃል። ግብይቱም እስከ በዓሉ መዳረሻ ጳጉሜ 5 ድረስ የሚካሄድ ነው የሚሆነው። ያደረግነው ቆይታ ይህንን ይመስል ነበር። የኢቲቪን ማህደር ፈትሸን የተለያዩ ግለሰቦችን ተሞክሮ የምናጋራበት ሰዓት ላይ ነው የምንገኘው። በኢትዮጵያ የፖለቲካና የፍልስፍና ትምህርት ሰፊ አበርክቶ የነበራቸው ፕሮፌሰር አንድሪያስ እሸቴ ከዚህ ዓለም ድካም ማረፋቸው በትላንትናው ዕለት ተሰምቷል። ፕሮፌሰሩ በተለይ በፍልስፍና እውቀታቸውም ጭምር የሚታወቁ ነበሩ። ፕሮፌሰር አንድሪያስ እሸቴ እንግዲህ በአዲስ አበባ ዩኒቨርሲቲ በመምህርነት ከዚህም ባሻገር በፕሬዝዳንትነት ለረጅም ዓመታት ያገለገሉ ምሁር ናቸው። አዝመራው ሞሴ የፕሮፌሰር አንድሪያስ እሸቴን የህይወት ታሪክ በጥቂቱ እንደሚከተለው ይነግረናል። በኢትዮጵያ የተማሪዎች እንቅስቃሴ ወቅት ስማቸው አብዝቶ ይነሳል። በቀድሞው ቀዳማዊ ኃይለሥላሴ ኮሌጅም የፍልስፍና መምህር በነበሩበት ወቅት ለዛኔው ወጣት የአስተሳሰብ መሪም እንደነበሩ ይገለጻል። እኒህ ሰው ፕሮፌሰር አንድሪያስ እሸቴ ናቸው። ሁልጊዜ አዲስ እውቀት የሚያፈልቁ በፍልስፍና እውቀታቸው ልክ አይደሉም ሊባሉ የማይችሉም ስለመሆኑ መስካሪዎቻቸው ይበዛሉ። ፕሮፌሰር አንድሪያስ እሸቴ በዘርፉም በዓለም ላይ አንቱ የተባሉ ስለመሆኑም ይነሳል። የበዛው እድገታቸው 4 ኪሎ አካባቢ ሲሆን አሳዳጊያቸው አጎታቸውና የፓንክረስት ቤተሰቦች እንደሆኑም በአንድ ወቅት በራሳቸው አንደበት ተገልጿል። አጎቴ ጀማን አላብሰው፣ ከዛ ደግሞ ምንም እነሱ ጋር ባልኖርም የፓንክረስት ቤተሰብ ጋር ከልጅነት ጀምሮ ገና ልጆች ሳይኖራቸው ብዙ ጊዜ እነሱ ጋር አጥስ ማጠፋ ስለነበር እነሱ እንደ ወላጅ ነው የማያቸው። የሁለተኛ ደረጃ ትምህርታቸውን በዳግማዊ ምኒልክ ትምህርት ቤት ያጋመሱት ፕሮፌሰር አንድሪያስ ከዛም ወደ አሜሪካ በማቅናት ከተለያዩ ዩኒቨርሲቲዎች ዳጎስ ያለ የፍልስፍና እውቀት ይዘው ተመልሰዋል። በ1980ዎቹ ከአሜሪካ እንደተመለሱም በሕገ መንግሥት አርቃቂነት እንዲሁም ለቀድሞ ጠቅላይ ሚኒስትር መለስ ዜናዊ አማካሪ ሆነው በመንግሥት ቤት አገልግለዋል። ፕሮፌሰር አንድሪያስ በአዲስ አበባ ዩኒቨርሲቲም ለ9 ዓመታት በፕሬዝዳንትነት ያገለገሉ ሲሆን ዩኒቨርሲቲው እንዲስፋፋ የተጫወቱት ሚናም እስካሁን ያስመሰግናቸዋል። ፕሮፌሰር አንድሪያስ እሸቴ በተለያዩ ወቅቶች ከኢትዮጵያ የተዘረፉ ሃይማኖታዊና ባህላዊ ቅርሶችም እንዲመለሱ አበርክቷቸው ከፍ ያለ ስለመሆኑም ይገለጻል።
እኒህ የፍልስፍና አውቀት አባት የሆኑት ፕሮፌሰር እንድሪያስ ሸቴ ባደረባቸው ህመም በህክምና ሲረዱ ቆይተው ነሐሴ 23 ቀን 2016 ዓ ም ከዚህ ዓለም ድካም አርፈዋል። ትጋትና አብሮ መስራትን እሴቱ ያደረገው ሲንቄ ባንክ የወጪና ገቢ ንግድ እንቅስቃሴውን የተሳለጠ ለማድረግ ዘመኑ የደረሰበትን የባንክ ቴክኖሎጂ ስራ ላይ አውሎ ከ8 በላይ ከሆኑ አጋር የውጭ ሀገራት ባንኮች ጋር በመስራት ቀልጣፋና አስተማማኝ ዓለም አቀፍ የባንክ አገልግሎት በመስጠት ላይ ይገኛል። አስመጭና ላኪ ከሆኑ ቀልጣፋ ዓለም አቀፍ የባንክ አገልግሎት ለማግኘት እንዲሁም በየትኛውም የዓለም ሀገር ከሚኖሩ ወዳጅ ዘመዶ በባንካችን የስዊፍት ኮድ ሲንቄታ ወይም ዓለም አቀፍ ገንዘብ አስተላላፊ ድርጅቶች በሆኑት ዳሃብሺል እና ሪያ በኩል የሚላክልዎትን ገንዘብ ለመቀበል ሲንቄ ባንክን የመጀመሪያ ምርጫው ያድርጉ። ሲንቄ ባንክ፣ በአንድነት ወደ ስኬት። ወደ ስፖርታዊ መረጃዎች እስኪ ቀጥታ እንለፍና ቅዳሜና ወደ መጪው ጊዜ ስፖርታዊ ክርዋኔዎች ደግሞ በሚከናወኑበት የሚደረጉበት ነው። እነዚህን ደግሞ የተለያዩ ስፖርት ክለብ ደጋፊዎችም በትኩረት የሚከታተሉት ነው። ብዙዎች ይጠብቁታል ቅዳሜና እሁድን። ከዛ ባለፈ ደግሞ ከእግር ኳሱም ጎን ለጎን በአትሌቲክሱም የተለያዩ መረጃዎች ሲወጡ ነበረ። ከሰሞኑ ኢትዮጵያውያን አትሌቶች በተለያዩ መድረኮች ላይ ድል እንደቀናቸው መረጃዎች ያመላክታሉ። ሰፊ ጉዳዮችን ልናነሳ ወደናል። ባልደረባችን አብርሃም ተስፋዬ ደግሞ ለመረጃዎቹ ስቱዲዮ ተገኝቷል። እንዴት አመሻችሁ? ይመስገናለን። የስፖርቱ አለም ምን አዳ